ሰላም እንደምናላችሁ የ12ኛ ክፍል ማቴማቲክስ ዩኒት 2 ኢንትሮዳክሽን ቱ ካልኩለስ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 6ኛ ክፍል እናያለን። ከዚህ ቀደም እንግዲህ በፓርት 1 በፓርት 2 በፓርት 3 እስከ ፓርት 5 ድረስ ስለ ዴሪቫቲቭ የተለያዩ ነገሮችን ስናይ ነበረ ማለት ነው። and now today we will discuss about the sixth part for this unit. okay so guys ስድስተኛው ክፍል የሚሆነው እንግዲህ ማክሲመም and ሚኒመም ፖይንትስ የሚል ይሆናል። እንግዲህ ለ20-30 ደቂቃ ያክል በዚህ ቶፒክ ዙሪያ እየተወያየን አብረን እንቆያለን ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። እስከመጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ኦኬ ጋይስ እንግዲህ እዚህ ጋር ምን ይለናል? The differentiation of various functions render greater service in solving the problem concerned with finding out the maximum and minimum value of a quantity. ያ ማለት እንግዲህ differentiation of different function አለ ወይም የተለያዩ ፋንክሽኖች አሉ። ፖሊኖሚያል ፋንክሽን ሊሆን ይችላል፣ ራሽናል ፋንክሽን ሊሆን ይችላል፣ ኤክስፖኔንሻል፣ ሎጋሪዝም፣ ትሪግኖሜትሪክ በርካታ የፋንክሽን አይነቶች አሉ። እነዚህን ፋንክሽኖች ዲፍረንሺየት በማድረግ ያንድን የሆነ ፕሮብለም ያንድን ፕሮብለም ማክሲመም ኤንድ ሚኒመም ቫልዩን ማግኘት ይቻላል ማለት ነው። ለምሳሌ የሆነ ኳንቲቲ ተሰጥቶን ኳንቲቲ ዜን የዛን ኳንቲቲ ሚኒመም እና ማክሲመም ቫልዩ ለመፈለግ we have to use differentiation or derivative የሚባለውን ነገር መጠቀም ግድ ይለናል ነው የሚለው። In the various field of engineering and technology, we have to find the maximum and the minimum value of one quantity with respect to the other quantity. Especially በኢንጂነሪንግ እና በቴክኖሎጂ ዘርፍ እንኳን ብንወስድ ያንዱን ኳንቲቲ ማክሲመም እና ሚኒመም ቫልዩ መፈለግ ያስፈልገናል። ያንዱን ኳንቲቲ ሚኒመም እና ማክሲመም ቫልዩ ስንፈልግ ደግሞ with respect to the other quantity ነው፣ ከሌላው ኳንቲቲ አንፃር በማየት ለምሳሌ x የተባለ ኳንቲቲ ቢኖር with respect to y ምን እንላለን? ሚኒመም እና ማክሲመም ቫልዩን ፋይንድ አውት እናደርጋለን ወይም እንፈልጋለን ማለት ነው። ለምሳሌ in finding the radius and height of the cylinder that is to be manufactured with the metal sheets of a given surface area so that the capacity of the cylinder is maximum. ሎክ አሁን እንግዲህ የሆነ ማኑፋክቸሪንግ ዘርፍ ውስጥ ወይም የሆነ ፋብሪካ ውስጥ አንድ ሲሊንደር ማምረት ፈለግን ከሜታል ሺት ማለት ነው፣ ወይም ጠፍጣፋ የሆነ የተለጠጠ ሜታልን በመጠቀም ማለት ነው። ስለዚህ ያንን ሜታል በመጠቀም ሲሊንደር ለመስራት ስንፈልግ we have to find the radius and height of the cylinder. መጀመሪያ የሲሊንደሩን ሃይት ምን ያክል ይሁን ራዲየሱ ምን ያክል ይሁን ብለን እንፈልጋለን ወይም ፋይንድ እናደርጋለን። በዚህ ጊዜ ምኑን ነው ካልኩሌት ማድረግ ያለብን? ዲ ማክሲመም ቫልዩ ዲ ማክሲመም ቫልዩን ካልኩሌት አድርገን ነው ሲሊንደሩን ማኑፋክቸር ማድረግ የምንችለው ነው የሚለው። sometimes it is necessary to find the least cost for the transmission of a given horsepower. እንግዲህ አንዳንዴ ያው ሁሌ ማክሲመም ቫልዩ አይደለም የምንፈልገው፣ አንዳንዴ ደግሞ ሚኒመም ቫልዩንም መፈለግ ያስፈልጋል። ለምሳሌ የሆርስ ፓወርን ሚኒመም ኮስት ወይም ሊስት ኮስትን መፈለግ ልንፈልግ እንችላለን። ስለዚህ ሚኒመም ቫልዩን ካልኩሌት ማድረግ የምንችለው using differentiation ነው እንደማለት ነው። We can find the dimensions of a plot of a given perimeter so that its area is maximum and so on እያለ ይቀጥላል። ስለዚህ ማክሲማይዜሽን and ሚኒማይዜሽን ምንድነው፣ እንዴት ነው ካልኩሌት የምናደርገው ምናምን የሚሉ ነገሮችን በዚህ ቶፒክ ስር ኢንዲቴል እናያቸዋለን ማለት ነው ጋይስ። So የመጀመሪያ የምናገኘው ሰብ ቶፒክ እዚህ ውስጥ decreasing and decreasing function, increasing and decreasing functions. የአክቲቪቲ ምን ይላል መሰላችሁ? find the real zeros of each of the following function. ሪል ዜሮ ምንድነው የሚለውን ነገርም የምናይ መሆኑን ለመንገር ነው እዚህ ጋር አክቲቪቲው ላይ የተቀመጠው። ያ ማለት ለምሳሌ እዚህ ጋር f of x is equal to 4x minus 8 ይላል። የዚህን ሪል ዜሮ ፈልጉ። f of x is equal to x square minus x minus 12 የዚህንም ሪል ዜሮ ፈልጉ። so first what does mean real zero የሚለውን ነገር ማወቅ ይጠበቅብናል ማለት ነው before finding the real zero for this function. okay and again question number 2 consider the graph of the following function ካለ በኋላ identify the interval in which the graph is rising and falling as you move from left to right starting at ይላል። አሁን ይህን ግራፍ ይዩት። ልክ እንደዚህ ከኤስ ከፒ ድረስ ራይዝ አረገ፣ ከፒ እስከ ኪው ድረስ ደግሞ ፋል አደረገ፣ ከኪው እስከ አር ደግሞ ናይዘር ፋሊንግ ኖር ራይዚንግ ነው። እንደምታዩት ኮንስታንት ሆሪዞንታል ነው። ከአር ጀምሮ እስከ ቢ ደግሞ ራይዝ አረገ መልሶ ማለት ነው።
and b identify the interval in which the graph is neither rising nor falling የሚለው ከq እስከ r ድረስ ነው። ከዛ ሶስተኛስ solve each of the following inequalities using sign chart method። ከዚህ በተጨማሪ በዚህ ቶፒክ ውስጥ የምናየው ሳይን ቻርት ምንድነው? ኦኬ ኢኒኳሊቲዎችን ሳይን ቻርት በመጠቀም እንዴት አገን ካልኩሌት እናደርጋለን የሚሉ ነገሮችንም እንደምናይ ነው የሚጠቁመው። ያ ማለት 2x² + 3x - 2 greater than or equal 0 so find the value of x። እንግዲህ ጋይስ ሳይን ቻርትን በመጠቀም እንዴት አድርገን ኢኒኳሊቲዎችን ሶልቭ ማድረግ እንችላለን፣ ማክሲመም ሚኒመም ቫልዩ ኦፍ ኤ ግራፍ እንዴት አድርገን ማወቅ እንችላለን፣ ሪል ዜሮ ምንድነው የሚሉ ነገሮችንም የምናይ ነው የሚሆነው ማለት ነው። here we have a definition 2.7 says let f be the function on an interval I if for all x1 x2 in the interval then we have those three things f የተባለ ፋንክሽን ቢኖርና ይሄ ፋንክሽን እንግዲህ ጀስት በአይ በተባለ ኢንተርቫል ውስጥ የሚሰራ ቢሆን ኦኬ በዛ አይ በተባለ አይ ኢንተርቫል ነች እንግዲህ በዛ ኢንተርቫል ውስጥ ፋንክሽኔብል የሚሆን ከሆነና for all x1 and x2 በዚህ ኢንተርቫል ውስጥ ናቸው ብንል እነዚህ ሶስት ነገሮች አሉ። የመጀመሪያው for x1 ለዛን x2 x1 ለዛን x2 ቢሆን እዚህ ጋር ሶስቱም ባይዘው x1 ለዛን x2 x1 ለዛን x2 ሁሎችም ኦኬ ሶስቱም x1 ከx2 ያነሰ ነው ብለን ነው አስዩም የምናደርገው። ስለዚህ for x1 ለዛን x2 if f of x1 less than or equal f of x2 then f is said to be increasing on the interval I። አይታችኋል። አሁን x እና x2 x1 እና x2 less than ከሆነ አሁንም ፋንክሽኑም less than or equal ከሆነ then f is said to be increasing እንላለን። increasing። ሁለተኛ for x1 less than x2 if f of x1 greater than or equal f of x2 አይታችኋል። ሳይን ተቀየረ እዚህ ጋር then f is said to be decreasing on the interval I። መጀመሪያ እዚህ ጋር x1 እና x2 ስናወዳደር x1 ለዛን ነች ፋንክሽኑ ግን greater than or equal ነው። ስለዚህ ምን እንላለን s decreasing on the interval I። ሶስተኛ for x1 less than x2 if f of x1 less than f of x2 then f is said to be strictly increasing on the interval I። ምን ከሆነች less than ብቻ ከሆነች ማለት ነው። less than ብቻ ከሆነ strictly increasing። እዚህ ጋር ያልተጠቀሰ አራተኛውንም ይኖራል for x1 less than x2 if f of x1 greater than f of x2 greater than ብቻ ቢሆን then f is strictly decreasing on the interval I እንላለን ማለት ነው። ስለዚህ አራት ነገሮች ነበር መሆን ያለባቸው ሶስቱን ያስቀምጠው እዚህ ጋር። geometrically function is increasing if its graph rises and decrease if its graphs fall while x moves from left to right። geometrically ወይም ደግሞ በግራፍ ስናየው የሆነ ፋንክሽን ኢንክሪዚንግ ነው የምንለው ግራፉ ራይዝ የሚያደርግ ከሆነ ነው። ዲክሪዚንግ ነው የምንለው ደግሞ ግራፉ ፋል የሚያደርግ ከሆነ ነው። ኤክስን ከግራ ወደ ቀኝ ይዘን ሙቭ ስናደርግ ወይም when we move from left to right ማለት ነው። ኦኬ ምናልባት ግራፍ ካለ እዚህ ጋር አሁን እዩ ሌፍት ማለት በዛ አቅጣጫ ነው፣ ራይት ደግሞ ወደዚህ ነው። ስለዚህ f of a አለኝ f of b አለኝ እዚህ ጋር a አለኝ እዚህ ጋር ደግሞ b አለኝ። ኦኬ አሁን እዚህ ጋር እንደምታዩት እንግዲህ a ከb ምን ይላል ያንሳል አይደለ? a ከb ያንሳል ወይም ቅድም ላይ x1 ለዛን x2 ያልነው ማለት ነው። እዚህ ጋር ደግሞ f of a ከf of b ያንሳል። ስለዚህ እዩት አንደኛውን ኮንዲሽን if x ለዛን x2 x1 ለዛን x2 and f of x1 less than or equal f of x2 then the function is said to be increasing ነበር ያለው። ስለዚህ እንደምታዩት a ከb ያንሳል f of a ከf of b ያንሳል። ስለዚህ ምን ሆነ increasing ሆነ ማለት ነው። እንደምታዩት increasing from left to right move ስናደርግ increase እያደረገ ነው የሚሄደው ማለት ነው። again b ደግሞ እዩት b ላይ ያለው a ከማን ያንሳል ከb ያንሳል a ከb ያንሳል f of a j of a ከማን ያንሳል ከj of b ኖ ወይ እንደዛ ሳይሆን እዚህ ጋር ይስተካከል። አሁን ይቺ j of b ነው የምትለዋ j of b ሳይሆን j of a ነች። እዩት በዚህ መጣው a ጋር ነው የሚገናኘው a እና j of b እንዴት ሊሆን ይችላል? እቺ ጋር j of a ነው መሆን ያለባት እዚህ ጋር ደግሞ j of b። ምክንያቱም ይሄ ኬዝ ማለት የሁለተኛው ኬዝ ነው።
for x1 less than x2 if f of x1 greater than or equal f of x2 then the function said to be decreasing ስለዚህ ይችንና ይችን ቦታ አቃይሯት g of b እና g of a ምክንያቱም a less than b ብለን g of a greater than g of b ነው መሆን ያለበት በዛ ጊዜ decreasing ይሆናል ብለናል አሁን g of a ብለን g of a ከማን ጋር ነው ኮኔክት ያደረግነው ከb ጋር ሳይሆን ከa ጋር ነው because g of a ስለሚል ከa ጋር ነበር መሆን ያለበት g of b የሚለው ደግሞ ከb ጋር ኮኔክት ማድረግ ሲገባው g of b ከa ጋር አገናኝቶታል ስለዚህ ቦታ አቀይሩት ይሄንን ዜን ዲክሪዚንግ እንዴት እንደሆነ ያን ይገባቸዋል ማለት ነው እንደምታዩት ከሌፍት ወደ ራይት ሙቭ ስናደርግ ዲክሪዝ እያደረገ ይመጣል ፋል እያደረገ ይመጣል በዚህ ጊዜ the graph is said to be decreasing እንላለን ማለት ነው Welcome. Okay, now let us test whether the function is decreasing or increasing. Okay, እዚህ ጋር እንግዲህ testing of increasing and decreasing function ይኖረናል ወይም increasing and decreasing test ማለት ነው ባጭሩ አራት ነገሮች አሉ እዚህ ጋር suppose f of x greater than or equal f of x2 f of x1 ከf of x2 ይበልጣል ብንል and is differentiable in the interval the interior of an interval I አይታችኋል f of x1 greater than or equal f of x2 ካልን በኋላ is differentiable in the interior of the interval I በተባለ ኢንተርቫል ውስጥ differentiable ነው ብንል እነዚህ አራት ነገሮች አሉ አንደኛ if f prime at x greater than or equal 0 ያ ማለት ፖዚቲቭ ይመጣ ከሆነ ደሪቬት ስናደርገው ፖዚቲቭ ይመጣ ከሆነ for all x in the interior of an interval I then f is increasing on I እንላለን ምን ከሆነ ፖዚቲቭ ከሆነ ኦኬ ደሪቬት ስናደርገው ፖዚቲቭ መሆን ከሆነ it's increasing b f prime at x less than or equal 0 for all x in an interval the interior of an interval I then f is decreasing on I ምን ከሆነ ደግሞ ኔጌቲቭ ይመጣ ከሆነ ደሪቬት ስናደርገው ኔጌቲቭ ይመጣ ከሆነ ምንድነው ዲክሪዚንግ ነው እንላለን ማለት ነው ይሄ እንግዲህ ኢንክሪዚንግ ኤንድ ዲክሪዚንግ ቴስት ነው ሲ if f prime at x greater than 0 and f prime at x which is equal to 0 on an interval then f is strictly increasing on I አሁን እንግዲህ ለየብቻው ከሆነ ነው ደሪቬት ስናደርገው greater than 0 እንዲሁም ደሪቬት ስናደርገው 0 ብቻ የሚመጣ ከሆነ that is said to be ምን ይባላል strictly increasing እንላለን strictly increasing and d if f prime at x less than 0 ወይም የሲ ተቃራኒ ማለት ነው and f prime at x which is equal to 0 on the interval I then f of x1 greater than or equal f of x2 is strictly decreasing on the interval I ሌላው ኖት እዚህ ጋር a function that is either increasing or decreasing is known as monotonic function a function is either increasing or decreasing increasing ወይም decreasing ከሆነ ያ function ይባላል monotonic function እንለዋለን ነው የሚለው ኦኬ ጋይስ ምናልባት እዚህ አዲሱ ካሪኩለም ላይ that much clear ካልሆነላችሁ ወይም ግልጽ የማይሆን ከሆነ አሮጌው ትምህርት ካሪኩለም ላይ በጣም ክሊር በሆነና ግልጽ በሆነ መንገድ ነው የተቀመጠው ኦኬ እዛ ጋር በጣም አሪፍ በሆነ ወይ ተቀምጧል እንግዲህ እዚህ ጋር እንደምታዩት ኦልድ ካሪኩለም ላይ ክሪቲካል ነምበርስ ኤንድ ክሪቲካል ቫልዩ የሚለው ላይ ሚኒመም ኤንድ ማክሲመም ቫልዩ ኦፍ ፋንክሽን የሚል ነገር አለ ዲቴል ነው የተቀመጠው ባይዘው እዚህ ጋር አዲሱ ትምህርት ካሪኩለም ከአሮጌው የተወሰነ ተቀንጭው የወጣ ነው የሚመስለው አሮጌው ልክ እንደ ጋይድ መጠቀም ትችላላችሁ በስፋት ስለተቀመጠ ማለት ነው ኦኬ አሁን ወደ አሮጌው ሄዳችሁ እንድታያልኳችሁ ለመሰላችሁ a እና b ክሊር ነው የተቀመጠው ነገር ያ ማለት f prime at x greater than or equal 0 ከሆነ increasing ነው less than or equal 0 ከሆነ ደግሞ decreasing ነው እዚህ ጋር c እና d ላይ ያለው ግን f prime at x greater than 0 and f prime at x እኩል ነው 0 ይሄ ማለት እኮ ይሄ ማለት ነው ይሄና ይሄ አንድ አይነት ናቸው ምክንያቱም f prime at x greater than 0 ወይም equal 0 እንደማለት እኮ ነው አይታችኋል greater than ማለት equal ማለት እዚህ ጋርም greater than ብሎ ወይም እኩል ከሆነ አይነት ነገር ነው ወይ and እኩል ከሆነ ማለት እዚህ ጋርም less than እና እኩል ከሆነ እያለ ነው ስለዚህ ይሄ ነገር ስለሚያወዛግብ ነው ወደ ድሮ ሄዳችሁ ያልኳችሁ ማለት ነው ምናልባት ድሮ ላይ ሆነም ላሳያችሁ እዚህ ጋር definition 4.4 ይላል unit 4 ላይ ነው ያለ ድሮ ላይ let f be a function on an interval I if for any x1 x2 in the interval x1 x2 interval ውስጥ ናቸው ብንልና x1 less than x2 ቢሆን
Okay, which implies f of x1 less than or equal f of x2, then f is said to be increasing ነው ብለናል። increasing and again ሁለተኛ if for any x1 x2 in the interval x1 less than x2 ቢሆን implies f of x1 greater than or equal f of x2 ከሆነ ደግሞ decreasing ነው ብለናል። አሁንም ተመሳሳይ ነው ከየት ጋራ ከቅድሙ ጋር ማለት ነው። decreasing increasing የሚለው ነገር ግልጽ ነው ከዛኛው ጋር። ሶስትና አራተኛው ላይ ስንመጣ ግን ወይም ሲናዲ ያልነው ማለት ነው በዛኛው if for any x1 x2 in the interval x1 less than x2 implies f of x1 less than f of x2 so f is said to be strictly increasing ነው ማለት ነው። okay and አራተኛ if for any x1 x2 in the interval I x1 less than x2 implies f of x1 greater than f of x2 then the f is said to be strictly decreasing ስለዚህ ከቅድሙ ጋር ልዩነቱ ምን መሰላችሁ equal to 0 የሚል ነገር የለውም ሶስተኛውና አራተኛው ያ ማለት የትኛው ስህተት ነው ማለት ነው f prime at x greater than 0 and የምትለዋ ይቺ ነገር የለችም እዚህ ጋርም and ብላ ይቺ ነገር የለችም ማለት ነው ኦኬ ስለዚህ f prime at x greater than 0 ብቻ ከሆነ ወይም f prime at x less than 0 ብቻ ከሆነ ነው strictly increasing ወይም decreasing ሊሆን የሚችለው ማለት ነው ሌላው here we have a definition a number c in the domain of function f is said to be critical number of f if and only if either f prime as c equal ነው 0 or f has no derivative as c ስለዚህ critical number ምንለው c የተባለች ነምበር እንግዲህ በዶሜን ኦፍ f ውስጥ ብትገኝና ክሪቲካል ነምበር ነው ልንላት የምንችለው ምን ሲሆን ነው f prime as c 0 የሚመጣ ከሆነ ነው ወይም f has no derivative as c c ላይ ደሪቬት መደረግ የማይችል ከሆነ ወይም ደግሞ f prime 0 የሚመጣ ከሆነ c ላይ ምን እንላለን ክሪቲካል ነምበር ነው እንላለን ደሪቬት ስናደርገው እዛ ቫልዩ ላይ ወይም c ላይ ደሪቬት መሆን የማይችል ከሆነ and ደሪቬት በማድረግ ሲን ስንተካ 0 የሚመጣልን ከሆነ that's critical number ይባላል critical number እንለዋለን ለምሳሌ እዚህ ጋር find the critical number of the given function የሚል ነገር አለ እዚህ ጋር ሁለት ፋንክሽኖች ተሰጥተውኛል የነዚህን ሁለት ፋንክሽን critical number መፈለግ f of x which is equal to 4x cube minus 5x square minus 8x plus 20 እና f of x which is equal to 2 root x times 6 minus 6 minus x የሚል ነገር አለ ለነዚህ ምን መፈለግ ክሪቲካል ነምበር መፈለግ ኦኬ ፈርስት ምንድነው የምናደርገው ደሪቬት ነው የምናደርገው f prime at x እንፈልጋለን ይሄን ነገር ደሪቬት ስናደርግ 4x square cube ደሪቬት ሲሆን 12x square 5x square ደግሞ ደሪቬት ሲሆን 10x 8x ደሪቬት ሲሆን 8 ይመጣል and 20 ኮንስታንት ስለሆነ ደሪቬት ሲደረግ 0 ይመጣል ስለዚህ 12x square minus 10x minus 8 ይሆናል አሁን ክሪቲካል ነምበር መፈለግ ማለት ይሄ ፋንክሽን እኩል ነው 0 ብሎ መሄድ ማለት ነው ምክንያቱም ይሄን ፋንክሽን 0 የሚያደርገው ክሪቲካል ነምበሩ ስለሆነ so f prime at x which equal to 0 ብለን በመሄድ ይሄን የጋራ እናውጣለት 2 የጋራ ማውጣት ትችላለች 2 into 6x square minus 5x minus 4 then እዚህ ውስጥ ያለውንም መተንተን ይቻላል ውስጠኛውን ፓርት ማለት ነው ስለዚህ 2 into 2x plus 1 times 3x minus 4 ኦኬ ተነተን ነው ማንን 6x square minus 5x minus 4ን ስንተነት ነው 2x plus 1 times 3x minus 4 ይሆናል then which is equal to 0 እንላለን አሁን እዚህ ውስጥ ማንን ብናስገባ ነው 0 ሊያመጣልን የሚችል እዚህ ጋር 2x plus 1 እኩል ነው 0 ብለን መሄድ እንችላለን ወይም 3x minus 4 እኩል ነው 0 ብሎ በመሄድ x መፈለግ ይቻላል ስለዚህ x is either negative 1 over 2 or 4 over 3 ይሆናል አሁን 1 over negative 1 over 2 እዚህ ጋር ብንተካ 4 over 3 ደግሞ እዚህ ጋር ብንተካ 0 ያመጣልናል ማለት ነው ስለዚህ x which is equal to negative 1 over 2 and x which is equal to 4 over 3 are the critical numbers እነዚህ critical numbers ናቸው ኦኬ ደሪቬት የተደረገውን ፋንክሽን 0 ላይ ያመጡልን የሚችሉ ነገሮች ስለሆነ again ቢላይ እንግዲህ applying product rule for the derivative ነው product rule እንጠቀማለን አንደኛው 2 root x ነው ሁለተኛው 6 minus x ነው ይሄ እንግዲህ ሁለት የተለያዩ ፋንክሽኖች ብዚስ ስለሆነ product rule በመጠቀም ደሪቬት ማድረግ ይቻላል so f prime at x ማለት 2 over 2 root x times 6 minus x ነው ያ ማለት የመጀመሪያውን ፋንክሽን ደሪቬት ሳረጋት 2 root x ደሪቬት ሳረጋት ነው 2 over 2 root x የመጣልኝ እዚሁ ላይ እንዳለ ቱን በቱን ማጣፋት ይቻላል minus 2 root
2 root x times negative 1 ኦኬ እዚህ ጋር 6 minus x ደርቤት ሲደረግ negative 1 ትሆናለች የተሰጠኝ ፕላስ ነበር አይደል እዚህ ጋር ደርቤት ሳደርገው ፕላስ ነበር የሚሆነው ያ ማለት መሰላችሁ የመጀመሪያው ፋንክሽን ደርቤት ሆኖ ሁለተኛው ደርቤት ሳይሆን ሲደመር የመጀመሪያው ደርቤት ሳይሆን ሁለተኛው ደርቤት ሆኖ ነበር ግን እቺ ማይነስ ፕላስ የነበረችው ማይነስ ሆነች ለምንድነው ማይነስ የሆነችው 6 minus x ደርቤት ስትደረግ ማይነስ 1 ስለምትሆን በማይነስ ተባዛ ነው ፖዚቲቭ እና ኔጌቲቭ ያደረገችው ይሄንን እንግዲህ ማቃለል ስራ እንሰራለን ኦኬ ስለዚህ which is equals to 2 into 6 minus x over 2 root x ወይም 2 root x ን የጋራ ወስጄ ማለት ነው እዚህ ጋር minus 2 root x times 2 root x over 2 root x የጋራ ማን ወስጄ ነው 2 root x ን የጋራ በመውሰድ ማለት ነው እዚህ ጋር ወይም ዲኖሚኔተር በማድረግ then in rearrange ታረጉት 12 minus 2x over root 2 root x minus 4x over 2 root x ይሆናል 4x እንዴት ነው የመጣው 2 times 2 4 ይመጣል root x times root x x ይመጣል 4x መጣ which is equal to 12 minus 6x over 2 root x which is equal to አሁን በሁለት መቃለል ይችላል ይሄ በሁለት እዚህ ጋር 3 እዚህ ጋር 6 ይሆናል ስለዚህ 6 minus 3x over root x which is equal to 0 ብዬ እነሳለሁ ለምን ክሪቲካል ነምበር እየፈለኩ ስለሆነ ስለዚህ ይሄን 0 ሊያመጣልኝ የሚችለው ማን ነው x which is equal to 2 ሳስገባ ነው ማለት ነው እዚህ ጋር 2 ባስገባ ለምሳሌ 2 ባስገባ 6 minus 6 ይሆናል 0 ሆነ ማለት ነው but x different from 0 x ከ0 መለየት መቻል አለባት ኦኬ and f does not f prime at x does not exist when x is equal to 0 x ላይ 0 ባስገባ ለምሳሌ root 0 0 ሆነና any number over 0 undefined ይሆናል ስለዚህ 0 ላይ ደርቤት አይደረግም 0 ላይ ደርቤት ስለማይደረግ the critical number are said to be x which is equal to 0 and x is equal to 2 ላይ ይሆናል 2 ላይ ኖርማሊ ፋንክሽኑን 0 የሚያደርግልኝ ነው 2 ማለት 0 ማለት ደግሞ undefined የሚያደርግልኝ ወይም ደርቤት እንዳይሆን የሚያደርግብኝ ነው 0ን በተካዝች ጋር ዲኖሚኔተር 0 ሆነብኝ undefined ሆነብኝ ወይም ኤግዚስት አያደርግም ማለት ነው በዛ ምክንያት ሁለት ክሪቲካል ነምበር አገኘው ማለት ነው Another example 2 find the interval on which the following function f of x which is equal to 3x the power of 4 minus 4x cubed minus 12x squared plus 5 is increasing and decreasing ይሄ የተሰጠኝ ፋንክሽን increasing and decreasing የሆነበትን ኢንተርቫል እንድንፈልግ ነው የታዘዘው so how to find the intervals ኢንተርቫሎች እንዴት አድርገን እንፈልጋለን solution f prime at x መጀመሪያ ደርቤት ነው የምናደርገው f prime at x which is equals to 3x the power of 4 ደርቤት ሲደረግ 12x cube ይሆናል minus 4x cube ደርቤት ሲደረግ 12x square ይመጣል minus 12x square ደርቤት ሲደረግ 24x ይመጣል and 5 ደርቤት ሲደረግ 0 ይመጣል ስለዚህ 12x cube minus 12x square minus 24x ይሆናል የጋራ 12x መውሰድ ይችላልው 12x into x square minus x minus 2 ይሄን ተንትኑት x square minus x minus 2 ሲተነተን 12x into x minus 2 times x plus 1 ይሆናል ስለዚህ እዚህ ጋር ክሪቲካል ነምበሮች መጀመሪያ እነማን ናቸው ስንል የመጀመሪያው 0 ነው እዚህ ጋር 0 ባስገባ ሁሉንም 0 ያመጣልኛል እዚህ ጋር 2 ባስገባ 2 minus 2 0 ያደርገውና ሁሉም 0 ይሆናል እዚህ ጋር minus 1 ባስገባም 0 ያደርግልኛል ማለት ስለዚህ minus 1 0 እና 2 the critical numbers for this function ማለት ነው ለዚህ ፋንክሽን ክሪቲካል ነምበሮች ናቸው again ኢንተርቫሎችን ለመስራት ወይም increasing ወይም decreasing የሚሆንበትን ኢንተርቫል ለመፈለግ we have to use sign chart መጠቀም ይኖርብኛል ስለዚህ መጀመሪያ ማን አስቀምጣለሁ በመጀመሪያው ረድፍ ላይ ክሪቲካል ዜሮዎችን ኔጌቲቭ 1 0 እና 2 ብዬ አስቀመጥኩ ከዛ በዚህ ደግሞ በኮለመኑ ምን አስቀምጣለሁ እያንዳንዱ ተርሞች 12xን ይሄው እንደምታው 12xን ዜን x minus x plus 1 አስገባው ዜን x minus 1 x minus 2 አስገባው ማለት ነው ስለዚህ ሶስቱንም ይሄ ፋንክሽን ማለት እንግዲህ 12x times x minus 1 times x minus 2 እንደማለት ነው ሲተነተን ነው በዚያው የተቀመጠው so f prime at x ማለት ባጭሩ 12x into x minus 2 times x minus 1 plus 1 ወይም የኔን ቦታ ተቀይሩትን ችግር የለውም አሁን ይሄ ሲባዛ በዚህ ይሄው ማለት ነው
ያ ማለት 5 ሲባዛ በ6 ሲባዛ በ4 ብለውና 4 ሲባዛ በ5 ሲባዛ በ6 ባደረገው ችግር የለውም ቢኮዝ መልቲፕሊኬሽን ኢዝ ኮሙታቲቭ ፕሮፐርቲ ስላለው ወይም የቅይር ባህሪ ስላለው ማለት ነው። ኦኬ ከዛ ምን ይሆናል መሰላችሁ እዚህ ጋር እንግዲህ ሳይን ቻርቱን ሳስቀምጠው ከኔጌቲቭ 1 በሌፍት በኩል ያሉ ቁጥሮችን ብተካ ወይም ከኔጌቲቭ 1 ያነሰ ቁጥር ብተካ 12x ምን ይሆናል? ኔጌቲቭ ይመጣል። ኔጌቲቭ ይመጣል። አሁን 12x ላይ ለምሳሌ ኔጌቲቭ 2 ብታስገቡ x ላይ 12 ታይምስ ኔጌቲቭ 2 ኔጌቲቭ 24 ስለዚህ ኔጌቲቭ ቫልዩ ነው የሚመጣው ማለት ነው። ኦኬ ኤንድ አጌን ራሱ ኔጌቲቭ 1 ብታስገቡት እዚህ ጋርስ ኔጌቲቭ 1 ብታስገቡትም ኔጌቲቭ ነው የሚመጣው። እዚህ ጋር ኔጌቲቭ በሉበት፣ እዚህ ኔጌቲቭ አድርጉበት። ኤክስ ፕላስ 1 ብትወስዱስ ኤክስ ፕላስ 1 ከኔጌቲቭ 1 ያነሰ ቁጥር ብታስገቡ ኔጌቲቭ ነው የሚመጣው። ለምሳሌ ኔጌቲቭ 2 ብትተኩት ኔጌቲቭ 1፣ ኔጌቲቭ 3 ብትተኩት ኔጌቲቭ 2 ያለ ነው የሚመጣው። ኦኬ እና ደግሞ ኔጌቲቭ 1 ብትተኩት እዚህ ጋር ኔጌቲቭ 1 ብታስገቧት 0 ይመጣል ማለት ነው ቫልዩ። ኦኬ ከዛ ከኔጌቲቭ 1 ያነሰ ደግሞ እዚህ ውስጥ ብትከቱ ኤክስ ማይነስ 2 ላይ ብትከቱ ኔጌቲቭ ያመጣብኛል። ኔጌቲቭ 1 ባስገባው እዚህ ጋር ኔጌቲቭ ነው የሚመጣው፣ እዚህ ጋር ኔጌቲቭ ነው የሚመጣው። ኦኬ እዚህ ጋር አንድ ማስተካከያ ያለስጣችሁ እስቲ ሳይን ቻርቱ እንዴት በትክክል መቀመጥ እንዳለበት። ስለዚህ ጋይስ ማስተካከያው ምን መሰላችሁ? እዚህ ክፍት ቦታው ላይ ለምሳሌ እዚህ ጋር ኤክስ ለዛን ኔጌቲቭ 1 ነው የሚሆነው እዚህ ላይ። እዚህ ጋር ደግሞ ኤክስ ለዛን 0፣ እዚህ ጋር ደግሞ ኤክስ ለዛን 2፣ እዚህ ጋር ኤክስ ለዛን 2፣ እዚህ ጋር ደግሞ ኤክስ ግሬተር ዛን 2 ብለን እናስገባለን ማለት ነው ክፍት ቦታው ላይ። አለበለዚያ ክሊር አይሆንላችሁ። ኦኬ አሁን በዚህ መደዳ ላይ የምናስቀምጠው ኤክስ ለዛን 1 የሆነ ቫልዩ እዚህ ጋር ስናስቀምጥ ውጤቱ ምን ይሆናል? ኔጌቲቭ ነው የሚሆነው ሁሉ ነው። ከዛስ ኔጌቲቭ ሲባዛ በኔጌቲቭ እኩል ነው ኔጌቲቭ ይመጣል ማለት ነው። ስለዚህ 3 ኔጌቲቮች እርስ በርሳቸው ሲባዙ እዚህ ጋር 1 2 3 እርስ በርሳቸው ሲባዙ ኔጋቲቭ ይመጣሉ ማለት ነው ውጤታቸው። ኔጌቲቭ 1ን ደግሞ ስንተካ በዚህ መደዳ ማለት ነው እዚህ ጋር ኔጌቲቭ 1 ቢገባ 12x ላይ ኔጌቲቭ ይመጣል። ኤክስ ፕላስ 1 ላይ ኔጌቲቭ 1 ብናስገባ 0 ይመጣል። ኤክስ ማይነስ 2 ላይ ኔጌቲቭ 1 ብናስገባ ኔጌቲቭ ይመጣል። ከዛ ብዜት ውስጥ ኔጌቲቭ ሲባዛ በ0 ሲባዛ በኔጌቲቭ 0 ይመጣል ማለት ነው። አንድ አገን ይሄ መስመር ደግሞ የሚመደዳ ኤክስ ለዛን 0 እንደማለት ነው። ከ0 ያነሰ ቫልዩ እዚህ ጋር ብናስገባ እዚህ ብናስገባ የመጀመሪያው ላይ ኔጋቲቭ ያመጣዋል። ኤክስ ፕላስ 1 ላይ ደግሞ ባይዘው እዚህ ላይ ኤክስ ለዛን 0 ሳይሆን በኔጌቲቭ 1 እና በ0 መካከል ብላችሁ አስተካክሉት። እኔ ጋርም እዚህ ስህተት ሰርቻለሁ። ኤክስ ለዛን 0 የሚለውን ኔጌቲቭ 1 ለዛን ኤክስ ለዛን 0 በኔጌቲቭ 1 እና በ0 መካከል ያለ ቫልዩ ብታስገቡ ማለት ነው። ዜን እዚህ ጋር ፖዚቲቭ ያመጣዋል። ፖዚቲቭ እዚህ ጋር ደግሞ ኔጌቲቭ ያመጣዋል። ኔጌቲቭ ሲባዛ በፖዚቲቭ ሲባዛ በኔጌቲቭ ምን ያክል ይመጣል? ስለዚህ እዚህ ጋር ኔጌቲቭ ሲባዛ በፖዚቲቭ ኔጌቲቭ ይመጣል። ኔጌቲቭ በኔጌቲቭ ፖዚቲቭ ይመጣል። ስለዚህ ውጤቱ ፖዚቲቭ ይሆናል። ዜሮን ስናስገባ ይሄንን 0 ያመጣዋል። 0 ሆነ። በዚህ መስመር ላይ 0 ስናስገባ ፖዚቲቭ ነው የሚሆነው። ፖዚቲቭ በሉት እዚህ ጋር ፖዚቲቭ ዴን እዚህ ጋር 0ን ስናስገባው ኔጌቲቭ ቫልዩ ይመጣል። ኔጌቲቭ ዴን ብዜቱ 0 ሲባዛ ፖዚቲቭ ሲባዛ በኔጌቲቭ 0 ይመጣል ማለት ነው። አሁንም በ0 እና በ2 መካከል ቫልዩ ስናስገባ 0 ለዛን ኤክስ ለዛን 2 ስናስገባ የመጀመሪያው ላይ ፖዚቲቭ፣ ሁለተኛውም ላይ ፖዚቲቭ፣ ሶስተኛው ኔጌቲቭ ይመጣል። ስለዚህ ፖዚቲቭ ሲባዛ ፖዚቲቭ በኔጌቲቭ ይመጣል ማለት ነው። ቱን ስንተካ መጀመሪያው ላይ ፖዚቲቭ፣ እዚህ ጋር ፖዚቲቭ በሉት ኤንድ ኤክስ ፕላስ 1ን ስንተካም ፖዚቲቭ ይመጣል። ፖዚቲቭ ኤክስ ማይነስ 2 ላይ ቱን ስንተካ 0 ይመጣል። ብዜቱ ፖዚቲቭ ሲባዛ ፖዚቲቭ ሲባዛ በ0 0 መጣ ማለት ነው። ኤክስ ግሬተር ዛን 2 ወይም ከሁለት በላይ ደግሞ ለሶስቱም ብናስገባ እዚህ ጋርም ከሁለት በላይ የሆነ ቁጥር እዚህ ጋርም ከሁለት በላይ የሆነ ቁጥር እዚህ ላይም ከሁለት በላይ የሆነ ቁጥር ብናስገባ ሁሉም ፖዚቲቭ ይመጣል፣ ብዜቱም ፖዚቲቭ ይመጣል ማለት ነው። ስለዚህ ስትሪክትሊ ኢንክሪዚንግ እና ዲክሪዚንግ የሚሆንበትን ቦታ ወይም ኢንክሪዚንግ እና ዲክሪዚንግ የሚሆንበትን ቦታ ስለሆነ ፈልጉ የተባል እንዴት እናደርጋለን? ፎር ደ ሳይን ቻርት አበብ ኤፍ ፕራይም አት ኤክስ ግሬተር ዛን ኦር ኢኳል 0 ኦን ዘ ኢንተርቫል ኔጌቲቭ 1 አፕ ቱ 0 ከኔጌቲቭ 1 እስከ ማን ድረስ? እስከ 0 ድረስ ዩኒየን ከሁለት እስከ ፖዚቲቭ ኢንፊኒቲ ድረስ ምን የሚሆንበት ነው ይላል። ኤንድ ገና አልጨረስንም። ኤፍ ፕራይም አት ኤክስ ለዛን ኦር ኢኳል 0 ኦን ዘ ኢንተርቫል ኔጌቲቭ infinity up to negative 1 union 0 up to 2 therefore the function is increasing on the interval of አሁን እንግዲህ እዚህ ጋር ኢንተርቫሎች ናቸው የተሰጡኝ ኢንተርቫሎች ናቸው አጠቃላይ ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 1 ከኔጌቲቭ 1 እስከ 0 ከ0 እስከ 2
ከ2 እስከ ፖዚቲቭ ኢንፊኒቲ ነው። ስለዚህ ኢንክሪዚንግ የሚሆንበት የት ላይ ነው ካል from the interval -1 up to 0 ዩኒየን ከ2 እስከ 8 ከ-1 እስከ ማን እስከ 0 ማለት ፖዚቲቭ የሆነበት ይሄ ማለት ነው። ይሄ ፓርት ኢንክሪዝ የሚያደርግበት እና ከ2 እስከ ፖዚቲቭ ኢንፊኒቲ ይሄ ማለት ነው። ስለዚህ ፖዚቲቭ የመጣበት ኢንክሪዚንግ ነው ማለት ነው። ዲክሪዚንግ የሚመጣበት ደግሞ ኔጌቲቭ የሆነበት ከኔጌቲቭ ኢንፊኒቲ እስከ -1 ድረስ ይሄ ቫልዩ ማለት ነው። እና ደግሞ ከ0 እስከ ስንት ድረስ ከ0 እስከ 2 ድረስ ይሄ ቫልዩ ማለት ነው። በዚህ ኢንተርቫል ዲክሪዚንግ ይሆናል። ስለዚህ ዲክሪዚንግ እና ኢንክሪዚንግ ኢንተርቫልን በሳይን ቻርት በመጠቀም መስራት ይቻላል። ግን ሳይን ቻርቱ እንደምታዩት የተሟላ አይደለም፣ ክሊር አይሆንላችሁም፣ አይገባችሁም በዚህ ወይ የምታጠኑ ከሆነ ምናልባት አሁንም ይሄ ኦልድ ካሪክለም ላይ ሊኖር ስለሚችል እዛ ሄዳችሁ ማንበብ ትችላላችሁ። ምናልባት ካለ እስኪ ሊላችሁ። ኦኬ ኦልድ ካሪክለሙ ላይ ራሱ ጥያቄው አለ። 12x አለ፣ x - 2 አለ፣ x + 1 አለ። ከዛ 0 የሚያደርጉት እዚህ ጋር ተቀምጧል። -1 0 እና 2 አይታችሁታል። ሁሉም ሳይን ተቀምጧል። አሁን 12x ላይ ከ-1 በታች የሆነ ቁጥር ብታስገቡ ኔጌቲቭ፣ ከ0 በታች የሆነ ቁጥር ብታስገቡ ኔጌቲቭ፣ ከ0 እስከ 2 ያለ ብታስገቡ ፖዚቲቭ፣ ከ2 በላይ ብታስገቡ ፖዚቲቭ ይመጣል። x - 2 ደግሞ ከ-1 በታች የሆነ ቁጥር ብታስገቡ ኔጌቲቭ፣ ከ0 በታች የሆነ ብታስገቡ ኔጌቲቭ፣ አሁንም ከ2 በታች ብታስገቡ ምን ይመጣል? ኔጌቲቭ። ሁለትን ስከቱ 0 ይሆናል። ከ2 በላይ ፖዚቲቭ። x + 1ን ከ-1 በታች ብታስገቡ ኔጌቲቭ፣ -1 ስታስገቡ 0 ኤንድ ከ-1 በላይ ስታስገቡ ደግሞ ሁሉም ፖዚቲቭ ሆነ ማለት ነው። ዜም ብዜቱ ኔጌቲቭ ሲባዛ በኔጌቲቭ ሲባዛ በኔጌቲቭ መጣ። እዚህ ጋር 0 ይመጣል። እዚህ ጋር 0 ሲባዛ በኤኒ ነምበር 0 ስለሚመጣ ማለት ነው። አት ኔጌቲቭ አለ። ኔጌቲቭ ሲባዛ በኔጌቲቭ ፖዚቲቭ በፖዚቲቭ ይመጣል። ፖዚቲቭ ሲባዛ በኔጌቲቭ ኔጌቲቭ በፖዚቲቭ ዜን እዚህ ጋር ፖዚቲቭ በፖዚቲቭ ሁሉም ፖዚቲቭ ይመጣል ማለት ነው። ከዛ ስትሪክትሊ ማን ነው ዲክሪዚንግ የሚሆንበት ከኔጌቲቭ ኢንፊኒቲ እስከ -1 ድረስ ይሄ ቫልዩ ማለት ነው። እንዲሁም ከ0 እስከ 2 ድረስ ምንድነው ዲክሪዚንግ ነው። ከ-1 እስከ 0 ፖዚቲቭ ይመጣል። ከ2 በላይ ፖዚቲቭ ይመጣል። ኢንክሪዚንግ ነው እንደማለት ነው። ያ ማለት ሞር ይሄኛው ክሊር ይሆናል ቢያንስ አቀማመጡ። የቀደሙ ግን ዛት ማች ክሊር አይደለም። ኦኬ ሶ ኤክሰርሳይሶች አሉ። ኤክሰርሳይሶችን እንግዲህ በዚህ ምሳሌ መሰረት መስራት ነው። ሌላው ሚኒመም ኤንድ ማክሲመም ቫልዩ ኦፍ ፋንክሽን። አሁን እስካሁን ዲክሪዚንግ እና ኢንክሪዚንግ ቫልዩ ነበር ስናይ ነበር። አሁን ደግሞ ሚኒመም እና ማክሲመም ቫልዩ እንዴት አድርገን እንፈልጋለን። ዴፊኒሽን if there exists an open interval a, b containing c such that f of x less than f of c ቢሆን for all x in the interval a, b other than c in the interval, then f of c is a relative or local maximum value of f and point f, c, f of c is called the relative maximum point. if f of x greater than f of c እዚህ ጋር less than ነበር ያልነው፣ እዚህ ጋር ደግሞ greater than ቢሆን for all x in the interval a, b then other than c then f of c is a relative or local minimum of f and the point c, f of c is known as the relative or local minimum point ነው ይላል። functions may have any number of ብሎ እዚህ ጋር አልጨረሰውም፣ ሐሳቡን አልጨረሰውም። functions may have any number of by the way this curriculum is ብዙ ደስ የማይል ካሪክለም ነው by the way። እኔ እስካሁን ስላልነገርኳችሁ ነው እንጂ ብዙ ነገሮች አጻጻፋቸው ክሊር አይደለም፣ ኤዲቲንግ ይጎለዋል፣ ለማስረዳት ራሱ አንዳንዶቹ የተቆራረጡ ነገሮች ናቸው። ሶ ሜዠር የምታደርጉት ወይም መውሰድ ያለባችሁ እርምጃ ምንድነው? ኦልድ ካሪክለሙ ላይ እየገባችሁ መረዳት። ኦኬ ምክንያቱም የሚፈለገው እዚህ ላይ ያለው መሸምደድ ብቻ ሳይሆን ሐሳቡ ገብቷችሁ ፈተና ላይ ጥሩ ውጤት ማምጣት ስለሆነ ሶ የትኛውን መጽሐፍ በመጠቀም ስለ ማክሲመም እና ሚኒመም ቫልዩ ሊሆን ይችላል ኦር ስለ የትኛውን ኮንተንት መረዳት መቻል አለባችሁ ማለት ነው። ይሄን መጽሐፍ ብቻ ተንተርሳችሁ የምትጓዙ ከሆነ ዲፊካልት ሊሆን ይችላል ማለት ነው። ኦኬ ስለዚህ አሁን ሎካል ሚኒመም እና ሎካል ማክሲመም ቫልዩ እንዴት ይፈለጋል አይነት ነገር ነው እያወራ ያለ። ስለዚህ እዚህ ጋር ኢንተርቫል አለኝ a, b የተባለ በመካከላቸው c አለች በa እና በb መካከል ማለት ነው። f of x less than f of c ከሆነ ኦኬ f of x less than f of c ከሆነ ሎካል ማክሲመም ይገኛል ማለት ነው። ሎካል ማክሲመም ይገኛል እና c, f of c ደግሞ
ማክሲመም ፖይንቷ ነች ነው የሚለው። ኤፍ ኦፍ ኤክስ ግሬተር ዛን ኤፍ ኦፍ ሲ ከሆነ ደግሞ ሎካል ሚኒመም ይገኛል። ሎካል ሚኒመም ፖይንቷ ማነች? ሲ ኮማ ኤፍ ኦፍ ሲ ትሆናለች እያለ ነው። ምሳሌ ስንሰራ ክሊር ይሆንላቸዋል ጋይስ። ለምሳሌ ዜን ግራፊዩት እንደዛ አይነት ግራፍ ኤፍ ኦፍ ኤክስ ቢሆን ዜን እዚህ ጋር ምን ትባላለች? ሎካል ማክሲመም፣ እዚህ ጋር ሎካል ማክሲመም፣ እዚህ ጋር ደግሞ ሎካል ሚኒመም። ስለዚህ ሎካል ሚኒመም ማለት ምን ማለት ነው? ሎካል ማክሲመም ምን ማለት ነው የሚለውን ነገር ነው እዚህ ላይ ዲፋይን ሲያደርግላችሁ የነበረው ማለት ነው ጋይስ። another definition, if C is the domain, if C is in the domain of f and for all x in the domain of the function f of x less than or equal f of c, then c comma f of c is an absolute maximum value of the function. ምን ከሆነ ነው? c በf ዶሜን ውስጥ ብትገኝ እና f of x less than or equal to f of c ቢሆን then c comma f of c ቅድም ላይ ምንድነው ብለን ነበር? ሪላቲቭ ወይም ሎካል ማክሲመም ነው ብለን ነበር። እዚህ ጋር ደግሞ is an absolute maximum value of f ይላል። if for all x in the domain of f, in the domain f of x greater than or equal to f of c, then c comma f of c is the absolute minimum value of c comma f of c. then the absolute maximum and minimum value of f is called absolute extreme value ይባላሉ። ሚኒመሙም ማክሲመሙም absolute extreme value። ስለዚህ ከላይኛው ሐሳብ የሚለየው ምንድነው? ከላይ ሎካል ሚኒመም እና ሎካል ማክሲመም እያል ነበር። እዚህ ደግሞ absolute maximum እና absolute minimum ነው። ያ ማለት ግራፉ ላይ የመጨረሻው ትልቁ ወይም ማክሲመሙ ወይም ግራፉ ላይ የመጨረሻው ትንሹ ወይም absolute minimum እንደማለት ነው። አሁን እዚህ ጋር ሎካል ማክሲመሞችን ብትዋቸው ይሄ ማክሲመም ነው፣ ይሄ ማክሲመም ነው። ግን ከሁለት አንዳቸው አብሶሉት ሊሆን የሚችለው የትኛው ነው? ሁለተኛው ትልቁ ማለት ነው። ሶስቱን እንዴት አድርገን እንፈልጋለን? ዴፊኒሽኑን አይተናል። ምሳሌዎችን ስሰራ ይገባቸዋል። ኖት አብሶሉት ኤክስትሪማ አር ኖት ነሰሳርሊ ዩኒክ። አብሶሉት ኤክስትሪማ አር ነሰሳርሊ ዩኒክ አት አይዘር ሎካል ማክሲመም ኦር ሎካል ሚኒመም ፖይንትስ ዘ ግራዲየንት ኢዝ ዜሮ ይላል። ለምሳሌ ይህን ግራፍ አሁን ሎካል ማክሲመም እና ሚኒመም እንድትረዱ እና እንዲሁም አብሶሉት ሚኒመም እና አብሶሉት ማክሲመም እንድትረዱ የተቀመጠ ግራፍ ነው። እንግዲህ ትንንሽ ፖይንቶች የሚባሉት ከስር ያሉት ይቺ ፖይንት ነች አንዷ፣ ቀጣይ ይቺ ፖይንት፣ ቀጣይ ይቺ። እነዚህ ምንድናቸው? they are local minimum, they are minimums እንበላቸው። ከሚኒመሞች መካከል በጣም ዝቅተኛዋ ይቺ ፖይንት ነች። ምን ትባላለች? አብሶሉት ሚኒመም ትባላለች። ሌሎቹ ሪላቲቭ ወይም ሎካል ሚኒመም ነው የሚባሉት። ሪላቲቭ ሚኒመም። ማክሲመሙን ስታው ደግሞ ይሄ ማክሲመም ነው፣ ይሄ ማክሲመም ነው፣ ይሄ ማክሲመም ነው፣ ይሄ ማክሲመም ነው። then እቺ ጋር ሪላቲቭ ማክሲመም፣ ይቺም ሪላቲቭ ማክሲመም። እዚህ ጋር ስንመጣ ግን በጣም ማክሲመሙ ስለሆነ አብሶሉት ማክሲመም ይባላል። ይችን ምን ይላታል መሰላችሁ? ፖይንት ኦፍ ኢንፍሌሽን። ኦኬ፣ ፖይንት ኦፍ ኢንፍሌሽን ከሚኒመም ወደ ማክሲመም የምትቀየርባት ፖይንት አይነት ነገር ነች እቺ። ኦኬ፣ ስለዚህ በዛ በገር ትረዱትና እዚህ ጋር ፕሮሲጀር አለ። ፕሮሲጀር ቱ ፋይንድ ዚ አብሶሉት ኤክስትሪም ቫልዩ ኦፍ ክሎዝድ ኢንተርቫል። አብሶሉት ኤክስትሪም ቫልዩ ምን ማለት ነው ብለናል? አይዘር አብሶሉት ማክሲመም ኦር አብሶሉት ሚኒመም ማለት ነው። ኤክስትሪም ቫልዩ ስንል ሚኒመሙንም ማክሲመሙንም ነው፣ ሁለቱንም የሚያዝ። ስለዚህ we can find the absolute maximum and minimum value of the function f on the closed interval a comma b by the following step. Step 1, find the critical numbers of the function. የመጀመሪያው ክሪቲካል ነምበር መፈለግ ነው። ቅድም ላይ አይተናል። ክሪቲካል ነምበር ማለት f ደሪቫቲቭ at x ወይም at c ሊሆን ይችላል እኩል ነው 0 የሚያመጣ ከሆነ that is critical number ብለናል። ሁለተኛ evaluate f at all critical numbers and at the end point of a and b። ሁሎችንም እንግዲህ ክሪቲካል ነምበሮች የሚገኙ በa እና በb መካከል ነው። ከዛ በኋላ ቼክ እናደርጋለን ሁሎችንም ክሪቲካል ነምበሮችን በማስገባት ዋጋውን ማግኘት። ማን ላይም ቼክ እናደርጋለን? ኤ እና ቢ ላይም ቼክ እናደርጋለን። ቢኮዝ እዚህ ጋር እንደምታዩት ክሎዝድ ኢንተርቫል ነው፣ ኤንም ቢንም ስለሚያካትት ማለት ነው። ሶስተኛ ስቴፕ choose the longest and the smallest, the largest and the smallest value obtained in step 2. These values are the maximum and minimum of the function f on the closed interval a comma b. ሶስተኛው ስቴፕ ላይ እንግዲህ ላርጀስቱን መምረጥ እንዲሁም ስሞለስቱን መምረጥ። ላርጀስቱን ስንመርጥ አብሶሉት ማክሲመም ነው፣ ስሞለስቱን ስንመርጥ ደግሞ አብሶሉት ሚኒመም ነው ማለት ነው። ምሳሌ እንስራ እስኪ።
Find the absolute maximum and minimum value of the function f of x which equal to x square minus 2x on the interval -1, 2 በዚህ ኢንተርቫል ውስጥ እንግዲህ ማክሲመም እና ሚኒመም ቫልዩን ያ ማለት አብሶሉቱን ማለት ነው እንድንፈልግ ያዘናል። ስለዚህ የመጀመሪያው ስቴፕ ምን ማለት ነው? ክሪቲካል ነምበሮችን መፈለግ። ክሪቲካል ነምበር ለመፈለግ ደግሞ መጀመሪያ ደሪቬት ማድረግ ያስፈልጋል። ከዛስ f ፕራይም አት x ማለት እንግዲህ 2x - 2 ይመጣል። ይሄን ደሪቬት ታደርጉት ይሄ ማለት የጋራቱን ውሰዱና 2 * x - 1 ይሆናል። ስለዚህ ዜሮ ሊያደርግልኝ የሚችለው እንግዲህ x ላይ 1 ብተካ ነው አይደለ? ሶ f ፕራይም አት x እኩል ነው 0 ብዬ ስነሳ x which is equal to 1 0 ያደርግልኛል። ይሄን ቫልዩ 1 እዚህ ጋር ብትተኩት 1 - 1 0 0 times 2 0 ይመጣል። the critical number of f is x which is equal to 1 ስቴፕ 1 ስለዚህ ክሪቲካል ነምበር አገኘው። ከዛስ ክሪቲካል ነምበር ካገኘው ሁለተኛው ስቴፕ ኢቫሉዌት f on the critical numbers and the end points ነው የተባለው። ኤንድ ፖይንት እንግዲህ -1 እና 2 ስለዚህ -1 2 እና 1 ላይ ቼክ አደርጋለሁ ማለት ነው። Thus to determine the extreme value of the function we need to evaluate the value of the function at the boundary and the critical number boundary -1 እና 2 critical number 1 ላይ ቼክ አደርጋለሁ። ስለዚህ f of -1 ማለት ባውንደሪዋ ማለት ነው 1 + 2 3 ይመጣል። f of 1 ክሪቲካል ነምበሯ ማለት ነው f of critical number which is equal to 1 - 2 that is -1 okay -1 and f of 2 which is equals to 4 - 4 0 መጣ። አሁን ይሄ 4 - 4 እንዴት ነው የመጣ? ግራም ያጋባችሁ ሆነ f of 2 የተባልኩኛ 2ን ተኩት እዚህ ጋር ፋንክሽኑ ላይ 2 ስኩዌር ሲሆን 4 minus 2 times 2 4 4 - 4 ሆነ ማለት ነው። እዚህ ጋር 1 - 2 እንዴት መጣ ካላችሁ 1ን ተኩት 1 ስኩዌር ሲሆን 1 minus 2 times 1 2 ስለዚህ 1 - 2 ኔጌቲቭ 1 ሆነ ማለት ነው። ሶ ያገኟቸው ቫልዩዎች እንግዲህ 3 -1 እና 0 ናቸው። therefore the absolute maximum value is f of -1 ሆነ ማለት ነው። ስንት ስለመጣልኝ 3 ከፍተኛ የመጣው 3 ነው። እዚህ ጋር 3 -1 እና 0 ስናወዳደር 3 is the maximum and -1 is the minimum ኦኬ ስለዚህ f of -1 which is equal to 3 is the absolute the absolute maximum is f of -1 which is equal to 3 and the minimum value is f of 1 ስንት አመጣልኝ? -1 መጣልኝ ማለት ነው። thus -1, 0 is the maximum point -1, 3 -1 ስተካው 3 አገኘው እንደማለት ነው። -1, 3 is the maximum point ወይም absolute ማክሲመሟ የምትገኝባት ፖይንት ነች። እዚች ጋር ደግሞ 1, -1 ደግሞ ሚኒመም ፖይንቷ ነች ማለት ነው የፋንክሽኑ። እንደዚህ እያደረግን የአብሶሉት ሚኒመም ኤንድ አብሶሉት ማክሲመምን መፈለግ ይቻላል ማለት ነው። ምን እንደሚጠበቅባችሁ እናንተ ስቴፖችን መያዝ። የመጀመሪያው ክሪቲካል ነምበር መፈለግ፣ ሁለተኛ ስቴፕ ክሪቲካል ፖይንቱ ላይ እና ባውንደሪ ፖይንቱ ላይ ቫልዩዎችን መፈለግ፣ ሶስተኛ ስቴፕ በሁለተኛው ስቴፕ ያገኘናቸውን ቫልዩዎች ምን ማለት ኢቫሉዌት ማድረግና ላርጀስት የሆነውን ማክሲመም አድርገን መውሰድ፣ ስሞለስት የሆነውን ደግሞ ሚኒመም አድርጎ መውሰድ እንደማለት ነው። ሌላው the first derivative test የሚባል ነገር አለ። first derivative test let c be a critical number on the function f on the open interval I containing c እንግዲህ c ማለት ክሪቲካል ነምበር ነው ብለን አስዩም አድርገን የማን f የተባለ ፋንክሽን on the interval open interval ነው በi ላይ ማለት ነው። i open interval ሆኖ c-ንም በውስጡ ይዟል እንደማለት ነው containing c ሶስት ነገሮች አሉ። የመጀመሪያው if the sign of f prime changes from negative to positive as c then f is a relative minimum as c ምን ከሆነ f ደሪቬት አድርገ ነው ከኔጌቲቭ ወደ ፖዚቲቭ ሳይን ቼንጅ ካረገ ማን ላይ c ላይ f ሪላቲቭ ሚኒመም as c ላይ አለው ማለት ነው። and again b f ደሪቬት አድርገ ነው ከፖዚቲቭ ወደ ኔጌቲቭ at point c ላይ ሳይን ቼንጅ ካረገ f is a relative maximum f has a relative maximum at c f c ላይ ሪላቲቭ ማክሲመም ቫልዩ ይኖረዋል ምን ከሆነ ከፖዚቲቭ ወደ ኔጌቲቭ ቼንጅ ካረገ። ሶስተኛ if the sign of f prime changes does not change f prime does not change as c then f has no relative minimum and maximum value as c ሳይን ቼንጅ ካለለው ከፖዚቲቭ ወደ ኔጌቲቭ ቼንጅ ካላረገ ከኔጌቲቭ ወደ ፖዚቲቭ ቼንጅ የማያረግ ከሆነ c ላይ ምንም አይነት ሪላቲቭ ማክሲመም በሉት ሚኒመም የሚባል ነገር የለውም ማለት ነው። ስለዚህ ሶስት ነገሮች አንደኛ ከኔጌቲቭ ወደ ፖዚቲቭ c ላይ ቼንጅ ካረገ
ሪላቲቭ ሚኒመም አለው። ከፖዚቲቭ ወደ ኔጌቲቭ ቼንጅ ካደረገ ደግሞ ሲ ላይ ማለት ነው ኤፍ ሃዝ ኤ ሪላቲቭ ማክሲመም አስ ሲ እንላለን ማለት ነው። እሱን ነገር ለመስራት እዚህ ጋር አሁንም ፕሮሲጀሮች አሉ። we have a procedure to find the relative extreme value። ቀድም ሪላቲቭ ሳይሆን አብሶሊት ነበራል ስንፈልግ የነበረው ስቴፖችን 3 ስቴፖችን። እዚህ ጋር ደግሞ ሪላቲቭ ወይም ሎካል ኤክስትሪም ቫልዩስ። ሎካል ኤክስትሪም ቫልዩ ወይም ሪላቲቭ ኤክስትሪም ቫልዩ ማለት እንግዲህ ሎካል ማክሲመም ወይም ሎካል ሚኒመም ወይም ሪላቲቭ ማክሲመም ወይም ሪላቲቭ ሚኒመም እንደማለት ነው። so to determine the extreme values of the function using the first derivative test one can follow the following step። እንግዲህ የሚከተሉ ስቴፖች መከተል ትችላላችሁ ማለት ነው። አንደኛ find the critical number። ልክ እንደ ቅድሙ የመጀመሪያው ስቴፕ critical number መፈለግ ነው። ሁለተኛ from the sign chart for f prime at x using form ነው የሚለው እዚህ ጋር from sign form a sign chart for f prime at x using the critical numbers as a pole። ክሪቲካል ነምበሮች እንደ ፖል በመጠቀም ኤፍ ፕራይም አት ኤክስን በመጠቀም ማድርጉ ሳይን ቻርት ስሩ ይላል። ሳይን ቻርት ቀደም ሰርተናል። ልክ እሱን አይነት አሰራር ስሩ ይላል። አጌን መጨረሻ ስቴፕ አፕላይ ዘ ፈርስት ደሪቫቲቭ ቴስት ኤንድ ዲሳይድ ዘ ኤክስትሪም ቫልዩ ኢፍ ኤኒ ይላል። ስለዚህ እነዚህን 3 ስቴፖች በመጠቀም እስኪ እንስራ ምሳሌ። find the relative or the local maximum and minimum value of f of x which is equal to 2x cube plus 3x square minus 12x minus 3 and b f of x which is equal to x minus 1 whole square times x minus 2 whole square። ስለዚህ እነዚህ የተሰጡን ፋንክሽኖችን በመጠቀም ሪላቲቭ ማክሲመም እና ሚኒመም ቫልዩ ፈልጉ ነው የሚለው። ሪላቲቭ ማክሲመም እና ሚኒመም ቫልዩ ለመፈለግ ደግሞ we have to use a sign chart። ሳይን ቻርት እንጠቀማለን ብለናል። ስለዚህ የመጀመሪያ ስቴፕ እንግዲህ ምን ማድረግ ነው? ደርቤት ማድረግ። ስለዚህ እዚህ ጋር ደርቤት የምናደርገው ለምንድን ነው ስንል ሎካል ማን ነው ክሪቲካል ነምበርን ለማግኘት ነው። so 6x square plus 6x minus 12 ይመጣል። ይሄን ደርቤት ስታደርጉት ደርቤት እንደምታደርግ እንግዲህ በተለያዩ ፓርቶች ላይ ስላየን ቀላል ነው። ለምሳሌ 2x cube 6x square እንደሆነ ይታወቃል። 3x square 6x እንደሆነ ይታወቃል። and minus 12x ደግሞ 12 ኔጌቲቭ 12 እንደሆነ ይታወቃል። 3 ደግሞ ኮንስታንት ስለሆነ 0 ይመጣል። ኤኒዌይስ የጋራ 6 እንወስድና 6 into x square plus x minus 2 ዜን ይችን እንተነትናታለን። ስንተነትናት 6 into x plus 2 times x minus 1 ሶ እዚች ጋር 0 ሊያደርጉልኝ የሚችሉ ነምበሮችን ስፈልግ ክሪቲካል ነምበሮችን እየፈለኩ ነው እንደማለት ነው። ሶ ይሄን ፓርት 0 ሊያደርግልኝ የሚችል አንደኛ ኔጌቲቭ 2ን ብተካ፣ ሁለተኛ 1ን ብተካ ነው። ስለዚህ ኔጌቲቭ 1 እና 2 ኔጌቲቭ 2 እና 1 they are critical numbers። ክሪቲካል ነምበሮችን እንደ ፖል በመጠቀም ሳይን ቻርት ተጠቀሙ ይላል። ለምሳሌ እዚህ ጋር ኔጌቲቭ 2 ኔጌቲቭ 1 ተጠቀምኩ። አሁን እነዚህ ነገሮች ስበታትናቸው 6 into x minus 2 እና x minus 1 አድርግና ዜን መጨረሻ ላይ ደግሞ የሁለቶችን ብዜት ማለት ነው። ከዛ በዚህ መደዳ ምን እተካለው? x ለዛን ኔጌቲቭ 2 ከኔጌቲቭ 2 ያነሰ ቫልዩ ስተካ ይሄንን ኔጌቲቭ ያደርግልኛል። እንደምታዩት ኔጌቲቭ አደረገልኝ። x minus 1ም ኔጌቲቭ አደረገልኝ። ሁለቱን ሳበዛውስ ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ መጣ። አጌን ኔጌቲቭ 2ን ስተካው ውስጥ 0 አደረገልኝ። እዚህ ጋር ኔጌቲቭ 2ን ሳረገው ኔጌቲቭ መጣ። ኔጌቲቭ ከዛ 0 ሲባዛ በኔጌቲቭ 0 ይመጣል ማለት ነው። አጌን እዚህ ጋር ደግሞ ማለት ኔጌቲቭ 2 ለዛን x ለዛን 1 በኔጌቲቭ 2 እና በ1 መካከል ያለ ቫልዩ ባስገባ ይሄንን ፖዚቲቭ ያደርግልኛል። ፖዚቲቭ የኛውን ደግሞ ኔጌቲቭ ያደርግልኛል። ኔጌቲቭ ሲባዛ በፖዚቲቭ ግን ኔጌቲቭ ይመጣል። 1ን በተካ እዚህ ጋር ፖዚቲቭ ይሆናል። ኦኬ ፖዚቲቭ 1ን በተካ እዚህ ጋር አሁንም 1ን እዚህ ውስጥ ባስገባ 0 ይመጣል። ፖዚቲቭ ታይምስ 0 0 መጣ። ከአንድ በላይ የሆነ ቫልዩ ደግሞ እዚህ ላይ በተካ ከአንድ በላይ የሆነ ቫልዩ ተመልከቱ። ከአንድ በላይ የሆነ ቫልዩ በተካ 5 6 7 በተካ ፖዚቲቭ ይመጣል። እዚህ ጋርም ከአንድ በላይ የሆነ ቫልዩ በተካ ፖዚቲቭ ይመጣል። ፖዚቲቭ ሲባዛ በፖዚቲቭ ፖዚቲቭ መጣ። ስለዚህ ኢንክሪዚንግ እና ዲክሪዚንግ ስንማር ቅድም ታስታውሳችሁ ኢንክሪዚንግ የሚሆነው ከየት እስከ የት ነው? ከኔጌቲቭ ኢንፊኒቲ እስከ 2 ኢንክሪዚንግ ያደርጋል። አሁንም ከ1 እስከ ፖዚቲቭ ኢንፊኒቲ ኢንክሪዚንግ ነው ማለት ነው። ዲክሪዚንግ ደግሞ የት ላይ ነው ካል ከኔጌቲቭ 2 እስከ 1 ድረስ ባለው ዲክሪዚንግ ነው እንደማለት ነው። ኦኬ ስለዚህ from the sign chart above we see that f prime changes its sign from positive to negative at x which is equal to negative 2 and changes from negative to positive at x which is equal to 1 1 ላይ ሳይን ቼንጅ አለ፣ ኔጌቲቭ 2 ላይም ሳይን ቼንጅ አለ።
ስለዚህ ሳይን ቼንጅ ካለ አይዘር ሎካል ሚኒመም ኦር ሎካል ማክሲመም አለ ማለት ነው። therefore the function has a local maximum value at x which is equal to -2 because ከፖዚቲቭ ወደ ኔጌቲቭ ቼንጅ ስላደረገ ማለት ነው። and local minimum ያለው ደግሞ x which is equal to 1 ላይ ነው። x which is equal to 1 ላይ ማለት ከኔጌቲቭ ወደ ፖዚቲቭ ሳይን ቼንጅ የተደረገበት ነው። ስለዚህ እሱ ሎካል ሚኒመም ቫልዩ አለው ማለት ነው። this implies that the point -2, f of -2 which is equal to -2, 17 is the relative maximum and 1, f of 1 that is 1, -10 is the relative minimum point of the function ነው ብለን እንነሳለን ማለት ነው። ኦኬ ስለዚህ በዛ መሰረት መስራት ይቻላል በቀላሉ ማለት ነው። ቢን ደግሞ ደርቤት ስታደርጉት ቢ ላይ ደርቤት ሲደረግ 2 x - 1 ታይምስ x - 3 ዞል ስኩዌር ፕላስ 2 x - 1 ስኩዌር ታይምስ x - 3 ይመጣል ደርቤት ሲደረግ ማለት ነው። ከዛ ይሄን ሪአሬንጅ ማድረግ ስራ ይሰራል። ሪአሬንጅ ስናደርገው 2 x - 1 ታይምስ x - 3 ፕላስ x - 3 ፕላስ x - 1 አሁንም ይሄን ሪአሬንጅ አድርጉት 2 x - 1 ታይምስ x - 3 ፕላስ 2x - 4 then 4 into x - 1 times x - 2 plus x - 3 ከዛ ይሄ እንግዲህ ክሪቲካል ነምበሮች እነማን ናቸው ዜሮ ሊያደርጉልኝ የሚችሉ ካል 1 2 3 እዚህ ዋንን በተካ 0 ያደርግልኛል 2ን በተካው 0 ያደርግልኛል እዚህ ጋር ማንን በተካ 3ን በተካ 0 ያደርግልኛል ማለት ነው። ከዛ እነዚህን እንደ ፖል በመጠቀም 1 2 3 እንደ ፖል በመጠቀም ሳይን ቻርት እሰራለሁ 1 2 3 ያደረኩ ከዛ ከአንድ በታች እዚህ ጋር ማለት ከአንድ በታች የሆነ ቫልዩ ማለት ነው። እዚህ ጋር ማለት በአንድና በሁለት መካከል ማለት ነው። እዚህ ጋር ደግሞ በሁለትና በሶስት መካከል እዚህ ጋር ማለት ደግሞ ከሶስት በላይ የሆነ ቫልዩ መተካት ዜን 4 into x - 1 ከአንድ በታች ስተካ ኔጌቲቭ ያደርግልኛል። x - 2ንም ከአንድ በታች ስተካ ኔጌቲቭ ያደርግልኛል። x - 3ም ከአንድ በታች ስተካ ኔጌቲቭ ይመጣል። ሶስቱን ሳበዛቸው ኔጌቲቭ ይመጣሉ። ዋን ላይ ደግሞ ዜሮ የሚያደርግልኝ ነው ዋን ላይ ኤንድ በአንድና በሁለት መካከል ስተካ ለመጀመሪያው ፋንክሽን ለዚህኛው ተርም ማለት ነው ፖዚቲቭ ያደርግልኛል። ለሁለተኛው ኔጌቲቭ ለሶስተኛውም ኔጌቲቭ ሶስቶችን ሳበዛቸው ፖዚቲቭ አገኛለሁ። 2 ላይ ስተካ እዚህ ጋር ምን ያደርግልኛል 0 ያደርግልኛል።